Ahí ande. ¿Cuándo era la tachu? እንግዲያው የምንጠብቃቸው ምሁራን እንግዶቻችን ደርሰዋል። አሁን የምትመለከቱት በቤንጎሪዮን ኤርፖርት ቴላቪቭ ነው። እንደደረሱ ነው ያለው አቀባበል ተደርጎላቸዋል። እንግዲህ ለሁሉም እንግዶቻችን ያው አዳራሽ ውስጥ እንገናኝሏቸዋል። ዶክተር አበባ ፍቃደ የሚናገሩት ነገር አለ እንግዲህ እንደገና እንዳትሳርገ ተናገር። አቶ ቴክኒሻ አሁን እንግዲህ ከተስተዋገር ደርሰናል። እንደ ያዩን ነው ብለው በስፋ ያላምላክ ያለ ነው። እንግዲህ ያየነው ነው። እዛ ጋር ብዙ ምን ተናይልም ውጭ እንውጣና እንደ ቆንጆ ቦታ አለ ወደዚህ።